ይህ የአዲስ 1879 የታሪክ ማስታወሻ ነው። የእግር ኳስ ተጫዋቹ፣ ብስክሌተኛው፣ ሯጩ ይድነቃቸው ተሰማ በተለይ በእግር ኳስ ጨዋታ የነበራቸው ልዩ ችሎታ መታየት የጀመረው ገና የስምንት ዓመት ልጅ ሆነው የተፈሪ መኮንን ትምህርት ቤት ሕፃናት ቡድንን በአምበልነት ሲመሩ ነበር። ዕድሜያቸው ከፍ እያለ ሲሄድም ከትምህርት ቤት ውጪ እስከ ዛሬ ድረስ ቅዱስ ጊዮርጊስ እየተባለ ለሚጠራው ገናና የእግር ኳስ ቡድን ለ23 ዓመታት ሳይታከቱ ከነ ሙሉ ክብራቸው ተጫውተዋል። ጣሊያን ኢትዮጵያን በወረረበት ጊዜ ስለ ስፖርት በሰፊው ይዘግብ ከነበረው ከሮማ ብርሃን ጋዜጣ ይድነቃቸው ተሰማን አጨዋወት በተመለከተ የሰፈሩትን ዘገባዎች እንመለከታለን። ቅዱስ ጊዮርጊስ የሚለው ስም በጣሊያን ጊዜ ተለውጦ በዚህ ጋዜጣ ላይ አራዳ ተብሎ ተገልጿል። ሊቶሪዮ ውቤ ሰፈር ተብሎ እንደነበርም ከአንዳንድ ጽሑፎች መመልከት ተችሏል። የዘመኑን የስፖርት ዘገባና የይድነቃቸው ተሰማን የጨዋታ ችሎታ እነሆ የሮማ ብርሃን ጋዜጣ ታኅሳስ 28 ቀን ስለተደረገው እግር ኳስ ጨዋታ እንዲህ ዘገባ አቅርቦ ነበር። እንመለከተዋለን። ታኅሳስ 28 ቀን እሁድ ዕለት በጃን ሜዳ ለእግር ኳስ ጨዋታ በተሰናዳላቸው ስፍራ ላይ የአራዳ ክፍል ልጆችና የቀበና ክፍል ልጆች፣ የእንጦጦ ክፍል ልጆችና የስድስት ኪሎ ልጆች የእግር ኳስ ጨዋታ ማድረጋቸው ስለታወቀ ይህንኑ የእግር ኳስ ጨዋታ ለማየት በዚሁ ቀን በጃን ሜዳ ዙሪያ ብዙ ሕዝብ ተሰብስቦ ይታይ ነበር። 4 ሰዓት ሲሆን መጀመሪያ የአራዳ ክፍል ልጆችና የቀበና ክፍል ልጆች ግጥም ያደረጉና 20 ደቂቃ ያህል እንደተጫወቱ የአራዳ ክፍል ልጆች በቀበና ክፍል ልጆች በር ላይ አንድ ግብ አገቡ። ከዚያ በኋላ ደግሞ በር ተለዋውጠው ሩብ ሰዓት ያህል እንደተጫወቱ ከአራዳ ክፍል ልጆች ውስጥ መልካሙ ተጫዋች ይድነቃቸው ተሰማ ከበሩ አቅራቢያ ሲደርስ ኳሷን ከብዙ ተከላካዮች ውስጥ አውጥቶ በሚያስደንቀው አኳኋን መጥቶ ሁለተኛውን ግብ አገባ። ከዚያ ትንሽ እንደተጫወቱ የተወሰነው የጨዋታው ሰዓት ደረሰና የአራዳ ክፍል ልጆች አሸንፈዋቸው ተለያዩ። የአራዳ ክፍል ልጆች በፊት የሚያሸንፈን የለም እያሉ እየተዝናኑ ሲጫወቱ የነበሩት ዛሬ ከቀበና ክፍል ልጆች ጋር ሲገጥሙ መከላከል እንጂ ማሸነፍ እንዳልተመቻቸው አስተዋይ ተመልካች ሳይገነዘበው አይቀርም። የዚህም ምክንያቱ የቀበና ክፍል ልጆች ከቀድሞ ይልቅ ለጨዋታው ተሰናድተው መምጣታቸው መሆኑን አንደኛ ከጨዋታው ቦታ የነበረ ሰው ሁሉ አለጥርጥር በአንድ ጊዜ ስለሚረዳው መጻፍ አያስፈልግም ነበር። ነገር ግን በዚህ ከተማ የሚኖሩ የዚህ ጋዜጣ አንባቢዎች ሁሉ የስፖርት ተመልካቾች ስላይደሉ አንደኛ የስፖርትን ጠቃሚነት ማስረጃ፣ ሁለተኛ ለቦዘንተኛነታቸው መውቀሻ ይሁናቸው በማለት ጽፈነዋል። በዚህ ጨዋታ የአራዳ ክፍል ልጆች 3 ግብ ማግባታቸው አይደለም የሚታየው፣ የቀበና ክፍል ልጆች መከላከል እንጂ። የቀበና ክፍል ልጆች የይድነቃቸው ተሰማን የጨዋታ ብልሃት አስቀድመው ተረድተውት አውቀውት ቢሆን አንድም ግብ እንደማይደረግባቸው የታወቀ ነው። የቀበና ክፍል ተጫዋቾች በጨዋታ ስልጣኔ ያነሱ መሆናቸው አይጠረጠርም። ነገር ግን ይድነቃቸው ባይኖር ሁለቱም እስኳድራዎች በብርታትም በብልሃትም እኩል መሆናቸው እንደዚሁ አይጠረጠርም ነበር። ወጣም ወረደም የአራዳ ክፍል ልጆች 3 ግብ፣ የቀበና ክፍል ልጆች 2 ግብ አግብተው በዚህ ተለያዩ። ነገር ግን ከላይ እንደተናገርነው የአራዳ ክፍል ልጆች ማሸነፋቸው ስላልሆነ የሚታየው የቀበና ክፍል ልጆች ዛሬ እንዳልተረቱ ያህል ቆጥረውት ለወደፊቱ ይበርቱ ሲል የሮማ
برهان غازيتا زغباون اندي اسفروتال اجيك اسغرامي نو يزان غزي زغبا اندي نبر يا ارادا لجوج بيرنقاچ تسما يتمرو دنق چواتا اسايتو يقبنا لجوجن بياشنفوم يا روما برهان غازيتا غن لقبنا لجوج چواتا ارناقوتون ستوال انيام ያኔ የስፖርት ዘገባ እንዲህ ነበር ብለን አቀረብነው ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቀረባችን እንቀጥላለን እናንተም በቤተሰብነታችሁ ባብሮነታችሁ ቀጥሉ ከልብ እናመሰግናለን እነሆ ለአክብሮታችሁ እነሆ አድምጣችሁ ስለምትሰጡን አስተያየት እነሆ ይገባችኋል ብላችሁ ዘላይ ዘለምትሉን ባርኔጣችን አውልቀናል እና መሰግናለን አዲስ 1877